በአትላንትናው እለት ቀዳሜ የካቲት 7 2012 ዓ.ም ተመረጠ በቡራዩ ከተማ በሚገኝ አንድ ሆቴል ምረቃ ላይ በጸጥታ ኃይሎች ድብደባ ደርሶብናል በማለት አርቲስቶች ለቢቢሲ ገልጸዋል። ድብደባ ደርሶባቸዋል ከተባሉት መካከል አንዷ ሃዊ ኬነኒ ፊቷ በደም ተለውሶ እንዲሁም እጇ የተሰበረበት ምስል በማህበራዊ ሚዲያ ሲዘዋወር ነበር። ሃዊ ኬነኒ በጸጥታ ኃይሎች ተደበደበች የተባለው እውነት መሆኑን አረጋግጣ በአሁን ወቅት ሃያት ሆስፒታል በህክምና ላይ እንዳለች ለቢቢሲ አስረድታለች። ስለደረሰባት ጉዳትም ስትገልጽ ከፍተኛ ቁጥር ያላቸው ፖሊሶች ወደኔ መጥተው ጭንቅላቴን በዱላ ደበደቡኝ፣ ብዙ ደም ፈሰሰኝ፣ በድብደባውም እጄ ተሰብሯል ብላለች። አክላም ከደበደቡኝ በኋላ መሬት ላይ ወተቱኝ እናም በአካባቢው የነበሩት ጓደኞቼ አንስተው ወደ ሐኪም ቤት እንዳይወስዱኝ ሲከለክሉኝ ነበር ብላለች። ፖሊሶቹ ጥላዋት ከሄዱ በኋላ አንድ ግለሰብ ወደ አቅራቢያው ወደሚገኝ አንድ ክሊኒክ እንደወሰዳት የምታስረዳው ሃዊ በከፍተኛ ሁኔታ ደም ይፈሳት ስለነበር ክሊኒኩም ውስጥ የተሟላ ህክምና ባለመኖሩ በሪፈር ወደ ሃያት ሆስፒታል እንደወሰዷትም በስልክ ለቢቢሲ ተናግራለች። በአሁኑ ሰዓት ግን ከህመሟ አግግማ ጥሩ ሁኔታ ላይ እንደምትገኝም አስረድታለች። ከሷ ጋር የነበሩ ሁለት አርቲስቶች እንደተደበደቡም ሃዊ የገለጸች ሲሆን ቢቢሲ ለአንደኛው አርቲስት ደሳለኝ በኬማ በደወለበት ወቅት ህክምና ላይ መሆኑን ተናግሯል። ከደሳለኝ በተጨማሪም ልጅ ያሬድ እንዲሁም ሌሎች እንግዶችም ተደብደበዋል ትላለች። ለድብደባው መነሻ ምን ይሆን ተብሎ ለቀረበላት ጥያቄ በወቅቱ ዘፍነን እየወጣን ነበር፣ የተጠራው ሰው እየተበተነ ባለበት ወቅት ፖሊሶች ወደ ሆቴሉ መጥተው ኦነግን አሞካሽታቸዋል በሚል ነው ድብደባውን የጀመሩት ብላለች። የቡራዩ ከተማ አስተዳደር በጉዳዩ ላይ የሰጠው ምላሽ የፖሊስ መምሪያ ምክትል ኃላፊ የሆኑት ኢንስፔክተር አንዋር ሁሴን በሆቴል ምረቃ ወቅት ግጭት መፈጠሩን አረጋግጠው የችግሩ መንስኤ ግን ለሆቴሉ ምርቃት በተጠሩ እንግዶች መካከል ከዘፈን ምርጫ ጋር በተፈጠረ አለመግባባት እንደሆነ አስረድተዋል። በሆቴሉ ምረቃ ወቅት እንግዶቹ ለሁለት ጎራ ተከፍለው ነበር። በእነኚህ መካከል ነው ግጭት የተፈጠረው። ፖሊሶች ሁኔታውን ለማረጋጋት ነው ወደ ቦታው ያመሩት በማለት ኢንስፔክተር አንዋር ተናግረዋል። በግጭቱም ጉዳት የደረሰባቸው ግለሰቦች እንዲሁም አርቲስቶች እንዳሉም ኢንስፔክተሩ ተናግረዋል። ሃዊ ኦነግን አሞካሽታችኋል በሚል ነው ድብደባ የደረሰብን ብትልም ኢንስፔክተሩ ግን ስለዚህ ጉዳይ የማውቀው ነገር የለም የሚል ምላሽ ሰጥተዋል። የቡራዩ ከተማ አስተዳደር በፌስቡክ ገጹ ላይ እንዳሰፈረው ችግሩ የተከሰተው በቡራዩ ከተማ ገፈርሳ ቀበሌ በተለምዶ ጸርሃ ጽዮን ተብሎ በሚጠራ አካባቢ ነው። አቶ አዲሱ በላይ የሚባሉ ግለሰብ አዲስ በሰሩት ሆቴል ምረቃት ስነ ስርዓት ላይ አርቲስቶችን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። በስነ ስርዓቱም ወቅት እንግዶች በዘፈን ምርጫ መስማማት ባለመቻላቸው ለሁለት ጎራ ተከፍለው ግጭት መፈጠሩ እንደ መንስኤ አስፈረዋል። በግጭቱ መሃልም አርቲስት ሃዊ ኬነኒ መጠነኛ ጉዳት እንደደረሰባት የቡራዩ ከተማ አስተዳደር በፌስቡክ ገጹ ላይ አስፈሯል። ግጭቱን በተመለከተ ምርመራ እንደሚደረግና ያነሳሱና የተሳተፉ ሰዎችም ተጣርተው ለፍርድ እንደሚቀርቡና እስካሁን ባለው በቁጥጥር ስር የዋለ እንደሌለ የአስተዳደሩ የፌስቡክ ገጽ ዋና ኢንስፔክተር አንተነህን በመጥቀስ አስፈሯል። በጥብቅ ሚስጥር ተይዞ የነበረው የባለስልጣኑ የአቶ ዛዲግ አብርሃና የእጅጋየው ሽባባው ታናሽ እህት የማህሌት ሽባባው የሰርግ ስነ ስርዓት በትላንትናው ዕለት ተካሂዷል። ከዚህ ቀደም አቶ ዛዲግ አብርሃ የቀድሞ ጠቅላይ ሚኒስትር የነበሩት የአቶ መለስ ዜናዊ ልጅ የሰመሃል መለስ ዜናዊ እጮኛ እንደነበሩ መረጃዎች ይጠቁማሉ። ከሰመሃል መለስ ዜናዊ ጋር የነበራቸውን የእጮኝነት ጊዜም የህወሓት ከፍተኛ አመራሮች በግል ህይወታቸው ጣልቃ በመግባት እንዳለያዩአቸውም ተሰምቷል። የህወሓት ከፍተኛ አመራርና የማዕከላዊ ስራ አስፈጻሚ የነበሩት አቶ ዛዲግ አብርሃ ከህወሓት ስራ አስፈጻሚ ኮሚቴ አባልነታቸው ራሳቸውን ካገለሉ በኋላ ለትምህርት ወደ እንግሊዝ አቅንተው እንደነበር መረጃዎች ይጠቁማሉ። ከዚህ ቀደም ለትግል ብለው የተለያዩ የትምህርት እድሎችን እንደተውም ከህወሓት ስራ አስፈጻሚነት ራሴን አግልያለሁ ባሉበት ደብዳቤ ላይ መግለጻቸው ይታወሳል። ከለውጡ በኋላ ከነቲም ለማ ጋር ተደምረው ወደ መንግስታዊ ሹመት ተመልሰዋል። ቀድሞ ከህወሓት ጋር የነበራቸውን ኃላፊነት በፍቃዳቸው ከለቀቁ በኋላ በህወሓት ሊገደሉ ይችላሉ በሚል ከፍተኛ ጥበቃ ይደረግላቸው ነበር ተብሏል። የህወሓትን ውስጥ ሚስጥር ፍርጥርጥ አድርገው በስንብት ደብዳቤያቸው ላይ ያተቱት አቶ ዛዲግ አብርሃ ለህወሓት ባስገቡት የስንብት ደብዳቤ ላይ እንደገለጹት ላለፉት አመታት በህወሓት ድርጅት ስር ተደራጅቼ እንቅስቃሴ ሳደርግ እንደቆየው ይታወቃል። ምንም እንኳን ከዚህ ቀደም በፖለቲካው
መስክ የመሳተፍ ፍላጎቱ ያልነበረኝ ቢሆንም በታሪክ አጋጣሚ የሀገራችንን ፖለቲካ የመቀላቀል እድሉን አግኝቻለሁ ሲሉ ገልጸው ነበር። በተፈጠረው አጋጣሚም ስለ ሀገሬ የፖለቲካ ምንነትና በፖለቲካ ገበያ ውስጥ ተሳታፊ የሆኑ ግለሰቦችንና ተቋማትን በቅርበት የማወቅና የመሳተፍ እድሉ ገጥሞኛል። በዛው ልክ ደግሞ በህወሓት ውስጥ አድርግ በነበረው ተሳትፎ በር የመዝጋት የመጠራጠርና እንደባዳ የመታየት ስሜት ከላይ እስከ ታች ድረስ አጋጥሞኛል። ገና ከጅምሩ ትግሉ ድርብ ድርብርብ ነበር። በአንድ በኩል የመጣሁበት አካባቢ በክልሉ ፖለቲካ ውስጥ በዳርነት የሚመደብ ነውና አጠቃላይ ጉዞው እጅግ አስቸጋሪ ነበር። በሌላ በኩል ደግሞ ድርጅቱ ወጣቶችን የመጠራጠርና ያለማመን ከፍተኛ ችግር የተንሰራፋበት ነውና እኔም እንደማንኛውም ወጣት ጉዞዬ በሳንካ የተሞላ እንዲሆን አድርጎብኛል ሲሉ በስንብት ደብዳቤያቸው ላይ አስፍረው ነበር። የራያ ተወላጁ አቶ ዛዲግ አብርሃ በትላንትናው ዕለት የባለሀብቱ የአቶ ሽባባው የኔዓለምና የእውቋ ድምጻዊት የእጅጋየው ሽባባው ታናሽ እህት ከማህሌት ሽባባው ጋር በትላንትናው ዕለት የጋብቻ ስነ ስርዓታቸውን በጥብቅ ስፍራ የቅርብ ቤተሰቦቻቸውና የመንግስት የሥራ ኃላፊዎች እንዲሁም ታዋቂ ሰዎች በተገኙበት ለሚዲያ ዝግ ሆኖ ተከናውኗል። በሰርግ ስነ ስርዓቱ ላይ ከታደሙት መካከል የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ከነ ባለቤታቸው መገኘታቸውም እንዲሁ ተሰምቷል። የመረጃ ምንጮቻችን እንደሚጠቁሙት ከመለስ ዜናዊ ልጅ ከሰመሃል መለስ ዜናዊ ጋር የፍቅር ግንኙነታቸውን ካቆሙ በኋላ ለትምህርት ወደ እንግሊዝ አቅንተው ሲመለሱ በማህሌት ሽባባው ታላቅ እህት ወይዘሮ ፍሬአለም ሽባባው አማካኝነት የአሁኗን የትዳር አጋራቸውን ማህሌት ሽባባውን እንደተዋወቁ ተሰምቷል። አቶ ዛዲግ አብርሃ በፍቅር መውደቃቸውም እንዲሁ ተነግሯል። የፍቅር ጥያቄያቸውን አቅርበው ይሁንታ ያገኘላቸው አቶ ዛዲግ አብርሃ ለሽምግልና የአማራ ክልል ባለሀብቶችና ባለስልጣናትን እንደላኩም ተሰምቷል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮመንት፣ ሼር በማድረግ ቤተሰቡን እናመሰግናለን።